ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮ በእንጉዳይ ወይም በመሽሩም ተበልቶ የማይጠገብ ምርጥ የጾም ፍርፍር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሉን ምልክት ተጫኑት። የደውሉን ምልክት ስትጫኑት ከላይ ኦል ሚሊ መጣላችኋል፣ እሱን ተጫኑት። አመሰግናለሁ። ፍርፍሩ ለመስራት የተጠቀምኩት እንጀራ፣ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ቲማቲም፣ እንጉዳይ ወይም መሽሩም፣ ዘይት፣ በርበሬ፣ ጨው፣ መከለሻና ቃሪያ ናቸው። በድስት ውስጥ ሁለት መካከለኛ ሳይዝ ያላቸው ሽንኩርቶች በቁመታቸው ከትፌ አዘጋጅቻለሁ። ሽንኩርቱን አስገባና በራሱ ውሃ በስለዋለሁ። ሽንኩርቱን በራሱ አንደዚህ ያበሰልኩት ይያለ አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስቀባና አብሬ አቁላላቸዋለሁ። ሽንኩርቶቹን በደንብ አቁላልቼ አብስዬ ጨርሻለሁ። ዘይት አስቀባለሁ። የዘይቱን መጠን እናንተ እንደየምርጫችሁ አድርጉት። እኔ በዛ አድርጌ ነው የምሰራው። ፍርፍር ላይ ዘይቱና ሽንኩርቱ በዛ አድርገን ስንሰራው ፍርፍሩ ልዩ ጣዕም ነው የሚሰጠው። እመኑኝ በዚህ መልኩ ከሰራችሁት በጣም ነው የምትወዱት። ሽንኩርቱን ከዘይቱ ጋር ጥብስ አድርጌ አቁላልቻለሁ። አንድ የሾርባ ማንኪያ በርበሬ አስቀባና ደግሞ አብሬ አቁላላቻለሁ። በርበሬ ያነሰ ስለመሰለኝ አንድ የሻይ ማንኪያ በርበሬ ጨምሬበታለሁ። በርበሬውን ከሽንኩርቱና ከዘይቱ ጋር ምንም ውሃ ሳላደርግ ጥብስ አድርጌ አቁላልቻለሁ። ከትፍ ያዘጋጀሁትን እንጉዳዩን ወይም መሽሩሙን አስቀባና አብሬ አቁላላቻለሁ። መሽሩሙን ጥብስ አድርጌ አቁላልቻለሁ። ቲማቲሙን አስቀባለሁ። አራት መካከለኛ ሳይዝ ያለው ቲማቲም በቁመቱ ከትፌን ያዘጋጀሁት። ቲማቲሙን ፍርፍር ላይ ፈጠጥ ፈጠጥ ወይም ተለቅ ተለቅ ብሎ ሲታይ በጣም ነው የምወደው።
አንድ የሻይ ማንኪያ ጨው አደርጋለሁ። ቁሌቱን ቆንጆ አድርጌ አቁላልቼ ጨርሻለሁ። እሽታው ራሱ ልዩ ነው። ውሃ ጠብ አድርግና ደግሞ አቁላለዋለሁ። ለፍርፍሩ በቂ ነው ያልኩት ውሃ ከልሳለሁ። እናንተ እንደተመጋቢ ብዛት ውሃውን ከፍም ዝቅም ማድረግ ትችላላችሁ። አንድ የሻይ ማንኪያ መከለሻ ቅመም አስገባለሁ። ሁለት እንጀራ ጠቅልዬና በቢላ ቆርጬ አዘጋጅቻለሁ። እንጀራውን አስገባና ፈረፍረዋለሁ። አንድ ቃሪያ ከተፈ ያዘጋጅቻለሁ። ከላይ ጣል ጣል አድርግና ፈረፍረዋለሁ። ፍርፍሩ ይሄን ይመስላል። በጣም ቆንጆ ነው። ሰርታችሁ ሞክሩት። ልዩ ነው። ጣዕሙ ራሱ በጣም ነው ደስ የሚለው። አስተያየት የቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።